سلام تمكواتشاتشين لمن الله شو ببالف فيديو اتيو روبوت سايتن نتارغن اكسس نارغالن ويم تشات جي بي تين نتارغن يعلمنم كفيا يعلمنم يوتش اغر سلك اكسس نارغالن يميلون اسايتشاتشو نبارا زاري دغمو نتارغن سيلوتشن ويم فوتوتشن تشات جي بي تين بمتكم جنريت نارغالن يميلون اسايتشوالون አብዛኞቻችን እንደምናውቀው ሰሞኑን በፌስቡክ በተለያየ ሶሻል ሚዲያ ላይ በጣም የሚያማምሩ ግራፊክስ ያላቸው ፎቶዎች እናስተውላለን ወይም ተመልክተን ይሆናል ስለዚህ እነዛ ፎቶዎች just በፎቶሾፕ ወይም በሌላ ሶፍትዌር ለሚሰሩት simply ChatGPT ወይም ሮቦቶች ናቸው እነዛን ፎቶዎች የሚስሏቸው ወይም ጀነሬት የሚያደርጓቸው ከነዛ ውስጥኛ ዛሬ አንዱን ክሬት በማድረግ አሳያችኋለሁ ማለት ነው እንግዲህ ባለፈው ጽሁፍ ወይም ቴክስት ከሆነ እዚህ ጋር ገብተን ነው ምንፈልገው ነገር ምንጽፍ ማለት ነው ስዕል ሲሆን ደግሞ እዚች ጋር አፎርክ ቴክል የምትለዋን እዚች ጋር ክሊክ በማድረግ እዚህ ጋር ምን እንደሚስልልን መናገር ነው መጻፍ ነው የሚጠበቅብን ለምሳሌ ፕሊስ ፕሌስ ድራው አ ካር or a cat ማለት ይችላል a cat with having Ethiopian flag Ethiopian flag ያላት ድመት መሳል ነው የፈለኩት ስለዚህ እንዲስልልኝ ነው የፈለኩት ሮቦቱ እንግዲህ ጥሩ ተናጋሪ ወይም ጥሩ ስክሪፕት ጻፊ መሆን ይጠበቅባቸዋል ጥሩ ፎቶ ለማግኘት ማለት ነው ተነዚህ ጋር ሄት ኢንተር አረጋለሁ So it your robot is thinking or we can say that it your robot is drawing ማለት እንችላለን ወይም ChatGPT internally ስራውን እየሰራ ነው ማለት ነው እዚህ ጋር መጠበቅ ይጠበቅብናል ኮኔክሽናቸው ጥሩ ሊሆን ይገባል ስለዚህ ምን አይነት ድመት እንደሚስልልን አብረን የምናይ ነው የሚሆነው ያን ያክል ይዘገያል ማለትም አይቻልም ይሄው ጨርሶታል almost just like እንደዚህ አርጎ ሰራት የኢትዮጵያ ባንዲራ እዚህ ጋር ሰማዩ ነው አይ ዶንት ኒድ አርጎ ክሬት እንዳረገው just with ethiopian flag አረንጓዴ ቢጫ ቀይ መሆኑ ይታወቃል እዚህ ጋር ነው ሚስቴክ የሰራው ስለዚህ በዚህ መልኩ ይስልና ሌላ ልሳን እዚህ የሳላት ነው look ስለዚህ በዚህ መልኩ ይቺን ጥያቄ please draw a cat with the ethiopian flag የሚለውን በዚህ መልኩ ስለ ሰጠኝ ማለት ነው ለዚህ ጋር ስፈልግ ሴቭ አሳርግና ኢሜጁን ዴስክቶፕ ላይ ሴቭ አረጋዋለሁ የቀድሞ አካቷ ማለት ነው ስለዚህ ሃይ ኳሊቲ ኢሜጅ ነው እንደምታዩት ጽድት ያለ ነው ለዚህ አሁን ላይ አብዛኞቻችን ፌስቡክ ላይ አንዳንድ ሚዲያ ላይ እንደዚህ ያበዱ ግራፊክሶችን ምናያቸው በእንደዚህ በChatGPT እና መሰል ቴክኖሎጂዎች ስለሚሰሩ ነው ማለት ነው ኖርማል ኤዲቲንግ አይደሉም ሌላም ኢንዲስ ለሌላ አድርገው ፕሌስ ድራው አ ካር ዌዝ ግሪን የሎው and red color red colors having text ethiopia ልበለው እንግዲህ please draw a car with green yellow and red color having text ethiopia ጽሑፋችን precise መሆን አለበት ለሮቦቱ የማያወዛግብ መሆን አለበት maybe እዚህ ጋር ስተሰራን ማለት ፎቶ ጋር ስተሰራን ማለት ነው ስለዚህ አሁን እቺን እዚህ ጋር ቀይ ያደረጋት እቺን ሰማያዊ እንዲያደርጋት እዚህ ጋር ባዘው እቺን ሰማያዊ ያደርጋታል ማለት ነው ተወሰነ ሰከንድ በኋላ የጠየቁትን ጥያቄ ይመልስልኛል ማለት ነው አያችሁት እናደረገ ኢትዮጵያ የሚል በአረንጓዴ ቢጫ ቀይ ጻፈልኝ ሳልልኝ አልኩ please draw a car with green yellow and red color having text ethiopia ethiopia የሚል ያለ ይህን መኪና ነው ማለት ነው ሳልልኝ በጣም ያምራል እንግዲህ የፈጀበትን ሰከንድ አስቡት ምን ያህል ቴክኖሎጂው የት እንደደረሰ እዚህ ጋር ማየት ይችላልላችሁ ቺን ራይት ክሊክ ሴቭ አስ ኢሜጅ ማድረግ ነው መጠቀም ከፈለግን ላይክ ሴቭ እናረጋለን ራው አ ዶግ please draw a dog i think with eating ምን ልበለው meat ልበል with meat ስለዚህ draw a dog with eating meat
ኢሜጅን ስለው ያመጣልናል ማለት ነው። ይሄው ሶ በዚህ መልኩ draw a dog with eating meat draw a dog with eating meat ለሚለው በዚህ መልኩ አመጣልን ማለት ነው። አሁን ላይ Photoshop የሚሰሩ ወይም የግራፊክስ ባለሙያዎች አስፈላጊ ሊሆን ይችላል። Thanks to artificial intelligence ጥሩ ምንጽፍ ከሆነ ጥሩ ዲስክራይብ ማድረግ የምንችል ከሆነ ቻትቦቱ ያለ ምንም ዲሌይ በፍጥነት እንደዚህ አይነት ግራፊክሶችን ይሰራልናል ማለት ነው። ሌላኛው የዚህ የኪሮቦት ሌላኛው ፊቸር ዶክመንት እዚህ ጋር ምትላለች እቺ ለጊዜው ሎክድ ናት። ምንድነው የዚህ ጥቅም ደግሞ PDF ፋይሎችን ቢኖሩና እነዛን PDF ፋይሎችን ማኔጅ ማድረግ ብንፈልግ አፕሎድ በማድረግ ስራዎችን ማሰራት እንችላለን። ለምሳሌ ሪቪው እንዲደረግ ምንፈልግ ከሆነ ሪቪው አረግልናል። ካት የሚደረግ መርጅ ስፕሊት የሚደረግ ከሆነ ይህንን ስራ ይሰራልናል ማለት ነው። የኢትዮ ሮቦት ቻት ቦት ወይም ቻት ጂፒቲ ማለት ነው። ቻት ጂፒቲን በመጠቀም እንዴት አድርገን ፎቶዎችን እንስላለን ወይም ፕሮቫይድ እናደርጋለን የሚለውን አሳየዋችሁ። በሌላ ርዕስ በሌላ ጊዜ እስከምንገናኝ ሰላሙን ቻው።